ሶስት ዓመት በኋላ አገሬን ከእናንተ ደርሼ ትናንትና ተመለስኩ። ይሄን ያደረጋችሁ የእናንተ ጥረት እንደሆነ በጣም አመሰግናለሁ። ባህር ዳር መጥቼ ለማግኘት ሞክሬ ነበር፣ አዲስ አበባ ሞክሬ ነበር፣ ግን ጊዜያችሁ ባጭር በመሆኑ እኔ እና አንዳንድ ነገሮችን አይቼ ነው የመጣሁ። በጣም ደስ የሚሉ ህዝቡ ደስተኛ ሆኖ አየው። ትልቅ በሽታ እንደለቀቀው ይታያል። ጥሩ ተስፋዎች አይቻለሁ። አንድ የታሪክ መስተካከል ያለበት ነገር ላስታውሳችሁ ፈልጋለሁ። 27 ዓመት አይደለም አማራዎች የተሰቃየ ነው። ከ1972 ዓመተ ምህረት ጀምሮ በሱዳን ሀገር ጀምሮ የወልቃይት ጸገዴ ከብቶች ጥጆች ሲሸጡ የወልቃይት ጸገዴ ህዝቦች፣ የአርማጭሆች ሰዎች፣ የጸለም ሰዎች በየጉድጓዱ ሲባክኑ ምስክር ነኝ። ይሄ ከታሪክ ውስጥ እንዲገባ 27 ዓመት ሳይሆን 38 ዓመት ተጨማሪ እንደሆነ እንዲታወቅ። ሌላው በውስጣችሁ ያሉ ወንጀለኞች ቅድም ተደጋግሞ ተነግሯል፣ በአስቸኳይ እንዲተኩ ተደርጎ የመልማይ ቡድን ተፈጥሮ መልማዮች ተፈጥረው እነዚህን ሰዎች የሚተኩ ሰዎች ቢፈጠሩ ይሄ የአዴፓ ድርጅት ጥሩ መንፈሱ እንዲቀጥል ይሆናል። እንደገና ሶስተኛው ደግሞ የአማራ ክልል የለውም፣ ኢትዮጵያ ናት ክልሉ። ስለዚህ አዴፓ በክልል ባይወሰን ስሙ አዴፓ ቢሆን እኔ ግድ የለኝም፣ ግን ክልሉ ኢትዮጵያ እንድትሆንለት ብትጥሩ ደስ ይለኛል። አመሰግናለሁ። ሰው ማለት ሰው የሆነ ነው ሰው የጠፋለት እና ይህ ቡድን ይችን አገር ከጥፋት አድኖ ለዚህ ውይይት ለበቃን። በዚህ ውስጥም የአማራ ልጆች ተገኝታችሁ በመሰሪው መለስ ዜናዊ መጋዝ ወይም እስ ልበለው ተሸሽጋችሁ እዚህ ስለደረሳችሁ በጣም አመሰግናለሁ። ልትከበሩ ይገባል። አቶ ገዱ አምባቸው ስጋ ለማድለብ ስጋችሁን ሳትገሉ ስጋችሁን ሳትጎዱ ውስጥ ለውስጥ ተንበርክካችሁ የወንድ ልጅ ስራ ስለሰራችሁ በእውነቱ በዚች ሀገር ታሪክ ውስጥ ትልቅ ቦታ አላችሁ። አማራው እኔ አሁን ይመስለኛል ያንተን ያህል ባልጠጋም ዶክተር አምባቸው እዛች ቦታ ላይ ለትንሽ ጊዜ ሰርቻለሁ። ያ ጥና ንግድ ከንግድ ሚኒስቴር ተወስጄ የጥናት አጥንተን መጀመሪያ ታምራት እንደተቀበለን የጥናቱን እይታ አይተው በሳምንቱ ለተመለመሉ ሰዎች የአገሪቱ ሀብት የአማራዎቹ ላይሰንስ ከንግድ ሚኒስቴር እየተወሰደ ለሌላ ተሰጥቷል። ያ እንድታስተካክለው እጠይቃለሁ። በሌላ መልኩ አንድ ትዕግስት አስማራ የመላው ባላባት በሞላበት ሀገር አንድ ጀግና ጠፍቶ ተቸግረን ነበር። አመለኛው ስም አመለኛው የሰላም ዘበኛው አሁን ተገናኝቷል። አገርና ዳኛው አሁን አንድ ላይ ነን። የአማራ ልጅ ወይም የኢትዮጵያ ልጆች መነጋገር ያለብን ይህንን ነው። እኔ አንድ ጥያቄ ልጠይቅ፣ ታንኪው እያልኳችሁ ጥያቄም እነዚህ የራሳቸውን ላም አርደው ለህወሓት መሰሪ ለጥቂት ትግሬዎች አብልተው ተፍቆ የተጣለውን አጥንት ፍቀው በልተው የጣሉላቸውን አጥንት አፍንጫቸውን ሲወጋቸው የራሳቸውን ደም እየላሱ የራሳቸውን ስጋ እየበሉ የሚያመሰግኑትና ለአገዛዙ ምቹ የሆኑት የአማራ ልጆች በብአዴን የተጠለሉትን አሁንም አስወግዳቸው። በሌላ መልኩ ሁለት ደቂቃውን ጨርሰውታል። ሁለት ደቂቃ አልቋል። ስለዚህ ለሌላ እድል ነው የምንሰጠው። እባክዎ። እሺ፣ እንግዲህ ያው እሺ፣ ቆይ አባቶቻችን እየወጡ ስለሆነ እባካችሁ በክብር ሸኛቸው። ሹራብ የለበስከው ወንድሜ እሺ ቆዩ፣ በዚህኛው እንትን ልበል። እሺ፣ አመሰግናለሁ። ስሜ ግሩም አበው ይባላል። የመጣሁት ከሜሪላንድ ነው። እኔ ጥያቄን በቀጥታ ነው የምጀምረው። ጥያቄም ጣናን በተመለከተ ነው።
ታና ያባይ ያማራ ህዝብ ሁሉና የኢትዮጵያ ጌጥ ነው በተለያየ ቦታ አሜሪካንም ጨምሮ አውሮፓንም ጨምሮ በኢትዮጵያ ውስጥ የተለያየ የገቢ ማሰባሰቦችን አንዳንድ ክንውኖች እየተከናወኑ ይታያሉ ነገር ግን የመጣው ለውጥ አጥጋቢ ሆኖ አልታየም ባዴፓ እየታ አባይ ከተጠናወተው በሽታ ታክሞ የምናየው መቼ ይሆን ሁለት አመት ሶስት አመት አምስት አመት ሌላው ያማራ ተማሪዎችን በተመለከተ ማንሳት የምፈልገው ያማራ ተማሪዎች ፀሐይና ብርድ እየተፈራረቀባቸው መደብ ላይ ቁጭ ብለው ደንጋይ ላይ ቁጭ ብለው በዳስ እየተማሩ ይገኛሉ ብዙ ትምህርት ቤቶች በዳስ የተሰሩ ኢቭን 12ኛ ክፍልም ሲፈተኑ በዳስ ላይ ቁጭ ብለው እየተማሩ ይገኛሉ በሌላ መልኩ አማራ ክልል በጀት ተረፈውና ወደ ሴንትራል ወይም ወደ ፌደራል ጋቨርንመንት ሲመልስ ይታያል እና ይሄንን አቀናጅተን እንደው መቼ ይሆን ለአማራ ተማሪዎች ምን ደርስላቸው አመሰግናለሁ በጣም እናመሰግናለን ከዛ ዜብራ ሹራብ የለበስከው ወንድም ነው አንተ አይደለም እሺ ትንሽ ማይኩን ኢኮውን ብታስተካክሉልን ቅር ይላችኋል እሺ ቀጥሎልን በመጀመሪያ እንኳን ደህና መጣችሁ በመቀጠል ከከንቱ ባአዴን ወደ ለውጥ አራማጁና ማርሽ ቀያሪው አዴፓ እንኳን በተሸጋገራችሁ ማለት ፈልጋለሁ እኔ እንደዚህ ድራማ ወደ ታሪክ አመጣጡ አልገባም ወደ ጥያቄ ነው ገባ ጥያቄ ምንድነው ለአማራ ተጋርሎ መነሻ የሆነው ዋናው ጥያቄ የወልቃይት ወገኖቻችን ሲገደሉ ሲሰደዱ በህዋት ያለው ብዙ ግፍና መከራ ሲደርስባቸው ተደብቆ ኑሮ በ2008 ጥያቄ ወደ አማራነት እንዲመጣ ሲደረግ ጎንደር ላይና ባህር ዳር ላይ ብዙ ወገኖቻችን በህዋት አልሞ ተኳሾች በአማራ መዲና ባህር ዳር ላይ 51 ወጣቶች ባንዴ ሲረግፉ እናንተ በወቅቱ አይደለም ልትከላከሏቸው ቁጥር እንኳን አሳነሳችሁ ባቶ ንጉስ ጥላማ መካኝነት ሰባት ብቻ ተናገራችሁ ስለዚህ አሁን ዛሬ ሲነሳ ብዙ ማላየሁትም እኔ አንድ ነገር መልስ ማግኘት ፈልገው ምንድነው የወልቃይትን ጉዳይ እንዴት ነው የምታዩት ህገ መንግስቱ እንዳትሉ በህገ መንግስት አለደም ይሄን እያይ ወልቃይት በህገ መንግስት አልሄደም በህገ መንግስት አንጠይቅም አማራ የሚወከልበት ህገ መንግስት የለውም አማራ በህገ መንግስቱ አልተወከለም ስለዚህ የተከዜ ማህበረሰቦች እየፎከሩ አሉት መጣቱ ሰው ነሚሉ አማራ አይደለም ለወልቃይት ጠገኔና ለራያ መሬት ለድንጋይ ለባድመ መሬትም ሙቷል ስለዚህ እኛ መስዋዕት መክፈል ካለብንም መስዋዕትነት እንከፍላለን ለረስታችን እኔ አምሶር ተመስገን ወቅ ባህር ላይ ላስቆም ነው ወደ ደቂቃ ሞልቷል ሁለት ደቂቃ ሞልቷል ላይ ያዘስት እሺ ማታለ ከዛ ልጀምርና አዎ እኔ እሺ አመሰግናለሁ ስሜ መሐመድ አሊ ያህ ይባላል ተወልጄ ያደኩት መተማ ነው በመጀመሪያ ሁላችሁ አመሰግናለሁ ግን ዶክተር አባቸው በጣም አመሰግንም ፈልጋለሁ ብዙ ጊዜ አይቻቸዋለሁ ምጠይቃችሁ ሁለት ጥያቄ ነው ለሁለቱም ጥያቄ መልስ እንደሱት ነው አንደኛ የኢትዮጵያ የአማራ ልጆች እየተበላሹ ነው ጫት የሚባል በሽታ ከአማራ ክልል እንዴት ነው ማውጣት የምትችሉት እናንተ ሰዎች ትግራይ ውስጥ ጫት ክልክል ነው አማራ ውስጥ ጫት ይፈለጋል በአንድ በኩል መለስ ዜናዊ ምንድን ነው ያለው የትግራይ ህዝብ ልጁ እንዲበላሽ አይፈለግም አለ የአማራ ልጆች ልጆች እንዲበላሽ አልፈልግም ጫትን ከኢትዮጵያ ነቅላችሁ ይህን መርጥ አውጡልን በሁለተኛ መተማኔ ስኖር ድሮ በህፃንነቴ ሱዳኖች ታንክ ይዘው መጥቶ ሲዋጉ ወታደር የለን መተማ የመተማ ህዝቦች ሱዳንን አባረን ልከናቸዋል አሁን የአማራ ኃይል ይባለ ይባላል አጎት የሚያርሰውን እርሻ በሙሉ ሱዳን ወስደውታል ምንድን ነው የሚያደርገው ይህ ኃይል
እዛ ተቀምጦ ተማሪ ሊመጣበት ነው እንዴ? ወይ መሳራው ለባላገር ስጡት ባላገር ነጻነቱ ሊያወጣ ሌላ መተማ ቅማንትሉ አያውቅም። እኔ ቅማንት ምንድነው መንቀፍ አይደለም ወዳቻለሁ። ሺልፋ መተማ ያደኩበት አገር ነው። በህፃነት እስከ መተከል ሲደር ጉምዝ የሚባል አልነበረ። ይሄን መሬት አስመልሱ ካልቻላችሁ መሳራው ለባላገር ስጡ እንዋጋለን። እናንተ አንፈልግ እሺ አንድ ወይ ሙለ ሰው እንቀበልና ቀጥታ ወደ መልሶቹ ነው የምንሄደው። ስለዚህ ያንን ታሳቢ ልታደርጉልን ነው? ከዛ ሰጥቻለሁ። በቅድሚያ አመሰግናለሁ ዜሪስትልኝ ምናደረው እንደ ኤርሚያስ ለገሰ እንጂ እንደመጣውበት ተቋም አይደለም። አንዳንድ ነጥቦችን ለማንሳትና አንድ የተወሰነ ጥያቄ ስላለኝ ነው። አይገባኝም። በመጀመሪያ ነጥብ የማይቆጥ ደቂቃም የማይያዝበት ነው ማነሳው። አንዳንድ የለውጥ ሐዋርያዎች ሰርተው ተደብቀው ያልፋሉ፣ ገድላቸው ግን ዘወትር እየታወሰ ይኖራል። የታሪክ አጋጣሚ ሆኖ ዛሬ አጠገባችሁ በሕይወት ባይኖርም ከአንዴም ሁለቴ አግኝተነው በለውጥ ሂደቱ ላይ ያወራነው ግለሰብ ነበረ። ይሄ ሰው የከፈላችሁትን መስዋዕትነት በደንብ ግንዛቤ እንዲኖረን አድርጎናል። ሰኞ ማታ ከዚህ የለውጥ ሐዋርያ ጋር እና ከትዳር አጋሩ ጋር እኔ፣ ጓደኞቼ ተወልደ በየነ፣ ሀብታሙ አያሌው እና ጀነራል መላኩ እስከ እኩለ ሌሊት ቆይታ አድርገን ነበር። እንደ ግለሰብ በለውጥ ሂደቱ ምን ልናግዝ እንደምንችል ለመጠየቅ ሐሙስ ተቀጣጠርን። ይሄ ሰው ኦፕራሲዮን ለመሆን ዋሽንግተን ሆስፒታል ገባ። ማክሰኞ 5:00 PM በዋሽንግተን ዲሲ አቆጣጠር የተወልደ በየነ አጠገብ ያለ ስልኩ ተደወለ። ጀነራል መላኩ ይመስለኛል፣ አላረጋገጥኩም፣ የለውጥ ሐዋርያው ማለፉን ነገረን። አንድ ታላቅ ወንድም ወይም እድሜ ልክ እንደሚያውቀው ሰው አለቀሰ። ይሄ የለውጥ ሐዋርያ ተስፋዬ ጌታቸው ይባላል። በሱ ስም አመሰግናችኋለሁ። ወደ ነጥቦቼ ልሂድ። አንድ ደቂቃ ነው የምንጨምረው ፕሊስ። እሺ በደቃችን ነው የምንሄድ። እንደዚህ የዛሬ 4 ዓመት ገደማ አቶ አንዳርጋቸው ጽጌ የታሰረበት ነበረ። አርበኛ አንዳርጋቸው ጽጌ በሰሜን አሜሪካም በመላ ኢትዮጵያም ከፍተኛ ስሜት የተጫነበት ነበር። በአጋጣሚ በዛ ሰዓት የመለስ ልቃቂት የሚል ወይም የአዲስ አበባን አቶ ገዱ እንደምታውቀው የአዲስ አበባን የመሬት ወረራ የሚያሳይ መጽሐፍ ጽፈን ውይይት ስናደርግ አንድ ሲሪየስ ጥያቄ ተነሳ። ይህ ጥያቄ ምንድን ነው? ለውጡ ከየት ይመጣል? ለውጡ ማን ነው የሚያመጣው? የሚል የዛሬ 4 ዓመት ጥያቄ ነበረ። እዛ ጥያቄ ላይ አንድ ነገር ተናገርኩ። ለውጥ ከውስጥና ከውጪ ነው የሚመጣው። የውስጡና የውጪው ሲመጋገቡ ነው ለውጥ የሚያመጣው። ሲነርጃይዝ ሲሆኑ ነው ለውጥ የሚያመጣው። ይሄ ንግግር ለአንዳንዶች ያው ኤርሚያስ እንደምታውቁት እኮ ከዛ ስለመጣ ነው የሚል ታርጋም ነበረው በወቅቱ። ዛሬ ደግሞ በእርግጥም ለውጡ ከውስጥ እንደመጣ ምስክር ስለሆናችሁኝ በጣም አመሰግናለሁ። የመጨረሻ ጥያቄ
ተስፋይን የጠየቀውን ጥያቄ ነው መጠየቅን ፈልገው ገዱ በነገራችን ላይ ገዱ የዛሬ 11 አመት አሰልጣኝ ነበር አሁን ዛሬ ሽፍታ ያለኝ ማለት ነው ለማ ወደፊት ለመክፋት ያው ዲሞክራሲያዊ ስርዓት ነው እኔ ማስበው የበለጸገች ኢትዮጵያን ለማምጣት እንደ አንድ ዜጋ ምንድነው ልናግዛችሁ ምን ይችላል 1 2 3 ብላችሁ ንገሩ አመሰግናለሁ እናመሰግናለን እሺ እንግዲህ የዚህ ሀገር እኔ ውይይት ጉዳይ እንዴት ብዙ ሰው ነጅ ያወጣ አንድ ጊዜ በተነሱት ላይ ሄደን እንትነበል ይቅርታ ያ ብዙ ሰዎች እጃችሁን አውጥታችኋል ግን ማዳረስ አልቻልንም በተነሱት ላይ አስተያየት እንስጥና መልሰን ወደ ቤቱ እንመለሳለን ያው የውይይት አካር ስለሆነ ያለው እሺ እንግዲህ ብዙ ነገሮችን ለመገበያየት አስበን ነው ረጅም ርቀት ተጉዘን የመጣ ነው ከሁሉም በማስቀደም አዘጋጅ ኮሚቴው በሀገራችን መንግስትና በሰሜን አሜሪካ በሚኖሩ ዜጎቻችን መካከል መቀራረብና አብሮ መስራት ይቻል ዘንድ ይህንን ትልቅ መድረክ ሲያዘጋጅ እናንተም አዎንታዊ ምላሽ በመስጠት በፍቅርና በፍላጎት ወንድማማቾች ተደጋግፋችሁ በመገኘታችሁ ከፍ ያለ ምስጋናና ክብሮት ያለን መሆኑን እኔም በግሌ መግለጽ እወዳለሁ። በሀገራችን ጉዳይ ላይ እንዲህ መወያየት ያስፈልገናል። ሀገራችን በምን ሁኔታ ላይ እንደነበረች ዜጎቻችን በምን ሁኔታ ላይ እንደነበሩ ሁላችንም በጋራ የምናውቀው ነው። እኛም እንደመሪ በአባልነት የምንሳተፍበት በመሪነት የምንሳተፍበት ድርጅት ከየት ወዴት ያሽቆለቆለ እንደነበር የምናውቀው ነው። ስለዚህ ይህን ሰብሮ ሀገርና ፖለቲካችን ድርጅትና ፖለቲካችን ለዜጎች የሚመቹ ለማድረግ የግድ መከፈል የነበረበትን መስዋዕትነት መክፈል ነበረብን። ዜጎች ወጣቶች ሴቶች ወንዶች ሳይሉ ቅሬታ ስለተሰማቸው በተለያየ ጊዜ የተለያየ ጥያቄያቸውን እያያዙ አመጽዋል ጥያቄ አቅርበዋል። ይሁን መስሎት መንግስት ባልሆነ መንገድ ለመመለስ በኃይልም እንዲሁ ለማስተጋገስ ሙከራ ተደርጓል። ነገር ግን መፍትሄ ሊሆን ባለመቻሉ መቼም ቢሆን የህዝቦችን ጥያቄ በኃይል ለመመለስ ጥረት ማድረግ ሂዶ ሂዶ ጊዜን ማራዘም እንጂ መፍትሄ ሊሆን ስለማይችል መፍትሄው በሌላ መንገድ መጥቷል። ለውጥ በማምጣት ነው ችግራችን የተፈታው። እፎይታን ማየት ጀምረናል። ተስፋን ማየት ጀምረናል። በሀገራችን ህዝቦች መካከል ቅድም ሲገለጽ እንደነበረው ፍቅርን መዝራት ጀምረናል። ፍቅር ሲያብብ ማየት ጀምረናል። ትልልቅ ኃይሎች ትልልቅ ህዝቦች ባንድ ላይ ሆነው ያገር መሰሶነታቸውን ማረጋጋት የቻሉበትን የፖለቲካ ለውጥ ማምጣት ይችላል። ይሄ በአገር ውስጥ ያሉ ህይወታቸውን የገበሩ አካላቸውን የገበሩ በህይወትም የተረፉ ዜጎች ትግል ውጤት ነው። ከአገር ውጭ ያሉ ዜጎችም በመሰላቸውና በቻሉት ሁሉ ለትግሉ አስተዋጽኦ በማድረግ ያመጡት ለውጥ ነው። ስለዚህ ለውጡ የእናንተም ጭምር ነው። እኛ ከዛ ቀጥሎ ምንታይ ምናልባትም ባለፉት አመታት በነበሩ ችግሮችም ከተጠያቂነት ነፃ ልንሆን የማይገባን ሰዎችም ጭምር ነው። ይሄን ድርጅት ስንቀላቀል
ንጹህ ፖለቲካ ሀገር ማገልገልና ወገንን ማገልገል ያስችልናል ብለን የተቀላቀልነው ድርጅት ነው። የፖለቲካው ኢቮሉሽን ግን የበለጠ ሰላም እየጠና እየሰፋ የበለጠ ልማትና ዲሞክራሲ እየጠነከረ እንዲሄድ ከማድረግ ይልቅ ወደ አፈና እና ወደ ሙስና መሸጋገር በመጀመሩ ምክንያት ውስጥ ያለው ትግልም ውጭ ያለውን ትግል ተከትሎ እየተፋፋመ ነው የቀጠለው። እንደተባለው ከውስጥ በመሰበሩ ብዙ ጉዳት ሳይደረስ ብዙ ጥፋት ሳይደረስ ምናልባት የጠፋው ጥፋት የደረሰው ጉዳት በህይወት በንብረት ላይ ትንሽ ነው ለማለት አይደለም። ነገር ግን ከውስጥ በመሰበሩ ምክንያት ለውጡ ፈጣን እንዲሁም ኪሳራን የቀነሰ እንዲሆን ማድረግ የቻልንበት አጋጣሚ ነው የነበረው። ለውጡን ሁላችንም ከተጠበቀው በላይ ነው። በለውጡም የኢህአዴግ አመራርም ጭምር ነው ነፃ የወጣው። ዛሬ የምንነጋገርባቸውና የምናነሳቸውን ሐሳቦች ከአመታት በፊት ለማንሳት እጅግ በጣም ችግር ነው የነበረው። ሰዎች ሰውነታቸውን ስተው እጅግ በጣም ሌላ አሪወስ የሆኑበት አጋጣሚ ማይተናል። ሌላ አይነት እንስሳ የሆኑበት ሌላ አይነት። ስለዚህ የህዝቡ ምሮሮ፣ የህዝቡ ምሬት፣ የህዝቡ ሀዘን የደገፈው ትግልና ድል የተገኘበት ነው። ላለፉት 3-4 አመታት እጅግ በጣም አስቀያሚ የሆነ የክርክርና የጭቅጭቅ መድረኮችን ያሳለፈ ህይወታቸውን የገበሩ ማለት ነው። የኛ ውስጣዊ ትግል ደግሞ እጅግ በጣም አስቀያሚ መማማርና መተማመን የሌለበት የማያቋርጥ ጭቅጭቅና ንትርክ ነው የነበረው። ይሄ ጭቅጭቅና ንትርክ በድል የተጠናቀቀው በመግባባት አልነበረም። በድል የተጠናቀቀው ዶክተር አብይን የኢህአዴግ ሊቀመንበር አድርገን የመረጥንበት ዕለት ነው። እንደተባለው ዶክተር አብይን እንደማራ እዚህ ያላችሁ ታብዛኞቻችሁ የአማራ ተወላጆች ስለሆናችሁ አማራ ክልል ከዳርዳር ንቅንቅ ብሎ ደግፎታል። አማራ ዘር ቆጣሪ አይደለም። አመሰግናለሁ። ዶክተር አብይን ከዳርዳር ሲደግፈው ባስተሳሰቡ የኔን ፍላጎት እና ጥያቄ የሚወክል ሰው ነው ብሎ በማመኑ ነው። አሁንም ይሄ ድጋፍ እንደሞቀ ቀጥሏል። ወደፊትም እንደሞቀና እንደተጠናከረ ይቀጥላል። ለውጡን ጠንካራና ፈጣን እንዲሆን ያደረገው ደግሞ ትልቆቹ ህዝቦች የአማራና የኦሮሞ ህዝቦች ግንባር መፍጠር ነበር። ይህንንም የሁሉም ችግሮቻችን መፍትሄ መሆኑን እናውቃለንና አጠናክረን እንቀጥልበታለን። ሁሉንም የሀገራችን ህዝቦች የለውጡን ተጠቃሚ የለውጡን ተሳታፊ እንዲሆኑ እንሰራለን። የአማራም የኦሮሞም የትግራይም ሌላውም ህዝብ በሀገሩ ጉዳይ ላይ እኩል እንዲሳተፍ እኩል እንዲጠቀም እንሰራለን። የአማራ ህዝብ እስካሁን ድረስ የተለየ ጥቅም አድርጉልኝ ብሎ አልጠየቀም። እንደሌላው የመጠቀም መብቴን አስከብሩ ነው ያለው። ያልተከበሩለት ጥቅሞች ስለነበሩ ነው። ያልነበረ ጥያቄ አልጠየቀም። ስለዚህ እነዚህ ነበሩ እኛም የምናነሳቸው የድርጅቱ አሰራር ባህል ሆኖ እኛም እናደርጋቸው ውይይቶች አይወጡ። ቢወጡም ጉዳት ሊኖራቸው ይችላል። ፖለቲካ አርት ስለሆነ የራሱ ስትራቴጂ የራሱ ጥበብ ይጠይቃል።
ስለዚህ ለውጡ ህዝቦች በዘላቂነት የሚጠቀሙበት እንዲሆን ሊመራ ይገባዋል ተጠናክሮ ሊቀጥል ይገባዋል በዘላቂነት ህዝቦች ተጠቃሚ ሊሆኑ የሚችሉት ያላግባብ መንገድ ያላግባብ መብራት ስላገኙ አይደለም ለህዝቦች የበለጠ ጥቅም ዘላቂ ጥቅም ሊያረጋግጥላቸው የሚገባው በኩልነት ሲጠቀሙና ሰላም የሚያመጣ ግንኙነት ሲኖራቸው ነው የመጀመሪያው ከዛ ውጪ የተለየ ጥቅም ለየአካባቢያችን እንስጥ ብንል ትልቁን ሀብት ሰላምን የሚያናጋጣጣ ሊመጣ ይችላል ስለዚህ ልማቱም ዘላቂነት አይኖረው ስለዚህ ዲሞክራሲም ወንድማማችነትም ግንኙነት ዘላቂነት ሊኖረው አይችልም ያሁን ባለፈው በራሳችን ተሞክሮ ላይ የተማርነው ይሄንን ነው እየተነሳ የነበረው ጥያቄ የፍትሃዊ ተጠቃሚነት ጉዳይ ነው አማራም ስለፍትሃዊ ተጠቃሚነቱ አንዱ የተነሳው ጥያቄ እሱ ነው ለፍትሃዊ ተጠቃሚነቱ ነው ለእኩል ተጠቃሚነቱ ነው ጥያቄ እየተነሳ ያለው የበለጠ ተጠቃሚነት ቀዳሚ ተጠቃሚነት አይደለም እየተጠየቀ ያለው ለአማራ ህዝብ ብቻ ነው የምናስበው ብንል እንኳን አማራ ህዝብ ከምንም በላይ የሚጠቀመው በሰላም መሆኑ በወንድማማችነት መሆኑን ጠንቅቀን እናምናለን ስለዚህ ወንድማማችነትና ሰላምን የሚያናጋ የተለየ ጥቅም እንዲያገኝ አማራ አልጠየቀም እኛም እንደዛ ለማድረግ አንሰራም ነገር ግን ሰላም ወንድማማችነት እንዲበረከት እንዲሁም የሀገሪቱ ልማት ፍትሃዊ ተጠቃሚ መሆን እንዲችል ጥያቄውን ተከትለን እንዲሟላለት የማድረግን ስራ መስራት ይኖርብናል ይሄ በመሰረታዊነት በፌደራል ደረጃ የሚሰሩ ስራዎች በክልል ደረጃ የሚሰሩ ስራዎች የሚያመጡት ለውጥ የራሱን አቅም አሟጦ ወደ ስራ ማስገባት እንዲችልና ለልማት እንዲያውል ማድረግ እንዲችል ማድረግ ስለሆነ ትልቅ ስራችን አድርገን እንወስዳለን ማለት ነው ለውጡን በተመረከተ እኛ በየመድረኮቻችን አሁን ያለንበት ወቅት እየቆየ ሲሄድ ልንለምደው እንችላለን እንጂ የደስታና የፍንጥዝያ ወቅት ነው ብለን ነው እየገለጽነው ያለነው ስለዚህ ህዝብ የፈለገውን ይግለጽ አገር የህዝብ ነው ህዝብን ማገልገል የማይችል ፖለቲካ ሊኖረን አይገባም ህዝብን ማከበርና የህዝብን ጥያቄ መስማትና መመለስ የተሳነው ድርጅት ሊኖረን አይገባም እንደዛ ከሆነ መፍረስ ያለበት ፖለቲካና ድርጅት ነው ስለዚህ ምናመልከው አገርና ህዝብን እንጂ ምናመልከው ፖለቲካና ድርጅት ሊኖረን አይገባም ስለዚህ ድርጅቶቻችን እየተለወጡ ህዝብን ማገልገል የሚችሉ ብቻ እንዲሆኑ ፖለቲካችን እያደገ እየበለጸገና እየዳበረ ህዝብን ማገልገል የሚችል ብቻ እንዲሆን ማድረግ አለብን ካልሆነ በቀጥታም ይሁን በተዘዋዋሪ መንገድ የህዝቦችን መብትና ፍላጎት የሚያፍን ክብር የሚነካ ፖለቲካና ድርጅት እንዲሆን አንፈቅድም ይሄን በጋራ መንሰራው ይሆናል እስካሁን ድረስ በተለያየ መንገድ የገለጻችሁ ተቃውሞም ይሄንን አምጥቷል ለምን ቢባል በቀጥታም ይሁን በተዘዋዋሪ መንገድ በህዝቦች ላይ ጉዳት እየደረሰ መሆኑን ስላያችሁ ነው አሁን ደግሞ ለውጡ የት ደርሷል የሚለውን ማስተዋል አለብን ለውጡን ምን ያህል በሰስት እንደያዝነው እያየን ነው ለውጡ ግን መጨረሻው ደረጃ ላይ አልደረሰም የማይቀለበትበት ደረጃ ላይ ደርሷል ወይ የሚለው ጥያቄ ሁላችንም ሊሆን ይገባል በርግጥ ለውጡ ወደ ኋላ ሊመለስ ከማይችልበት ደረጃ ላይ ደርሷል ማለት እንችላለን ምክንያቱም ህዝብ የራሱ አድርጎታል ከዚህ በኋላ ከህዝብ እጅ ውስጥ የገባን ለውጥ ማንንም ሊያወጣው አይችልም ለውጡ ያስቀየማቸው ኃይሎች እንዳሉ እናውቃለን ትናንትም ለውጡ እንዳይመጣ ሲያደናቅፉ እንደነበር ፊት ለፊት አብረን ቁጭ ብለን ተከራክተናል ተጋፍተናል ስለዚህ በተደረገው ትግል በተከፈለው መስዋዕትነት ተጋግማችሁ እንደገለጻችሁት ወንድሜ ኤርሚያስ ስለተስፋዬ በተረጋጋሚ እዚህ በፊትም ጽፈሃል መልእክቶች አስተላልፈሃል
ደርሶናል። ብዙዎቻችሁ ማዝናችኋል። ይህ ጀግና የማይታወቅ ጀግና ነው። እንደ ሁላችንም ስም ያልተነገረለት ጀግና ነው። ድብቅ ጀግና ነው። ከማንም በላይ ተስፋዬ የሚታወቀው ግጥሚያ ሲነሳ ነው። ፍጥጫ ሲፈጠር ነው። ተስፋዬ ግንባር ቀደም ነው። መሀል ፈርክሶ የሚሄደው ተስፋዬ ለመጣው ለውጥ የመጀመሪያው ግንባር ቀደም ጀግና ነው። በጣም ያሳዝናው ተስፋዬ ለተገፉ፣ ተስፋዬ ለተከፉ፣ ለታፈኑ፣ ለታሰሩ፣ ለተገረፉ ጮኋል። በሀገራችን ውስጥ ፍትሐዊ ተጠቃሚነት እንደተጓደለ ጮኋል። ሰዎች በማይገባቸው ሰውነታቸውን አጥተው ሌላ እንስሳ ሆነው በሰው ላይ ጫና እየፈጠሩ እንዳሉ ታግሏል። ዲክታተሮችን ታግሏል። አምባገነኖችን ታግሏል። ሸታሞችን ታግሏል። ሙሰኞችን ታግሏል። ከእስር ቤት የወጣ ታሳሪ ታራሚ አብዛኞቻችን ከምንገምተው በላይ የራሳችን ጓደኞች ሳይቀሩ ታስረው ነው። ምንም ሳያደርጉ፣ ምንም ማረጋገጫ ነገር ሳይኖር የነበረው እነዚህ ወንድሞች ከዚህ አፈና ወጥተው ሰላምን ሲያጣጥሙ የሚገርመው ተስፋዬ ያን እንዲያህል በመርዝ ራሱን አቃጥሎ ከዚህ ዓለም ለውጡን ሳያጣጥም መለየቱ እጅግ በጣም መሪር ያደርገዋል። ነገር ግን እውነቱን ለመናገር ህዝብ ያውቃል። አብረን ያለነው ሁላችንም ታጋዮች በአንድ ስም የምንጠራ አንዱ ለእውነት ሌላው ባድርባይነት ነው የነበርነው። ተቀላቅለን ትግሉንም አስከፍ የሚያደርገው ይሄ ነው የነበረው። ሚስጥር የማይወጣ የሚታገል ለፍትህ የሚታገል ማን እንደሆነ ባድርባይነት የሚያሸረግድ ማን እንደሆነ አይታወቅም። የሚገርመው ግን የአማራ ክልል ህዝቦች ብቻ ሳይሆኑ፣ የባህር ዳር ከተማ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ አውቆለታል። ለፍትህ ሲታገል ራሱን ሳያስታመም እንዳለፈ ወጣቶች ናቸው የተስፋዬን ለቅሶ አደራጅተው የመሩት። ወጣቶች ናቸው የተስፋዬን ልጆችና ቤተሰቦች አሁን የሚንከባከቡት። ይሄ ደግሞ በህይወት ላለነው አመራሮች ወደሚት ለሚፈጠሩ አመራር ትልቅ መልእክትና ትምህርት አስተላልፏል። ለካ ሙቶ እንደዚህ መከበርም አለ። ለካ እንዲህ ስምን ተክሎ መሄድም አለ። ለካ ለልጆችም እንደዚህ አይነት ስንቅ ሰጥቶ መሄድም አለ። ለማንኛውም በእኛ ታሪክ እንግዲህ በህይወት ያለ ሰው የሰራውን ብዙ ስለማይነገርለትም ሊሆን ይችላል። ሁለተኛ በተስፋዬ በራሱ ባህሪ ብዙ ለሚዲያ የተጋለጠ ሰው አይደለም። ለሚዲያ ፍላጎት ያለው ሰው አይደለም። ብቻ ግጥሚያ ሲነሳ የጀግና ጀግና ነው። ስለዚህ ተስፋዬ ብዙ ዜጎች የረኩበትን ለውጥ ለማምጣት የተሰዋ ስለሆነ ቢቆረቁረንም የታሪክ ባለቤት አድርጎን ስለሄደ ደስተኞች ነን። ይልቁን የተስፋዬን ራዕይ እና ፍላጎት ዳር መድረስ አለበት። ተስፋዬ ፍላጎት ህዝቦች ሙሉ ነፃነታቸውን የሚያገኙባት ሀገር መፍጠር ነው። ራሳቸው እንደፈለጉ የሚያደርጉባት፣ በራሳቸው ጉዳይ ራሳቸው በሙሉ ነፃነት መወሰን የሚችሉባት ኢትዮጵያ ተፈጥራ ማየት ነው። ይህንን ለማድረግ ወደኋላ ላንል የገባነው ቃል ነው። ባለፈው ያጠፋነው ነገር ይኖራል፣ ከስተት ነፃ ነን ልንላቸው ፈጽሞ አንችልም። ቀስ በቀስ ከጊዜ ጊዜ ነገር እየከፋ ዙር እየከረረ
ትግሉም እየነጠረና እየለየለት በመሄዱ ሳይታሰብ ነው ከውስጥ እንዳላችሁት እንደ እንቁላል የተሰበረው። ምንም አይነት ህይወት ሳይከፈል ነው ከኛ ውስጥ ያለውን በተመረከተ ሸነፋለው የሚለውን ቡድን መሸነፉን ሳይውቅ እና ሸነፋለን ብለን ምንፍጠረጨረው ናሸንፋለን ብለን የመሰለንን ሐሳብ ይዘንና ገትረን ምንታገለው ስለማሸነፋችን እርግጠኛ ሳንሆን ነው ስንቀጥል የነበረው። ዶክተር አብይን ስንመርጥ አሸነፈ። ከዛ በኋላ ያያየን ያለነው የድላችን ውጤት ነው። ገና ይቀጥላል። ነገር ግን አሁንም በየጊዜው በየሰዓቱ ምንወስናቸው ነገሮች ተፈጻሚ እንዲሆኑ በማድረግ በኩል የገጠመው ያለውን ሬዚስታንስ እያያችሁ ነው። ስለዚህ ትጥቅም ያስፈታ ስለዚህ ትግልን የሚያቀሳቅስ ሁኔታና ወቅት ላይ አይደለንም ያለ ነው። ምን እንገዝ ብላችኋል? ለውጡ ከመጨረሻ ጫፍ እስከሚደርስ ድረስ አብራችሁን ታገሉ ነው ምንላችሁ። ይሄን ጥሪና አደራ ነው ዛሬ ማስተላለፍ የፈለግነው። እኛ እንግዲህ አፍረናል። ያፈርነው ግን ለነጻነት ያፈርነው ግን ለኩልነት ስለሆነ ወደ ኋላ መመለስ የለም። ይሄንን ከዳር ለማድረስ አብረን እንሰራለን። ትናንት እናንተ እየጠላችሁ በጣም አጥንት የሚሰብር ስድብ እየሰደባችሁ ዛሬ ከሰራነው በላይ ያሞካሻችሁ ብዙ ስራ እንደምንሰራ አትጠራጠሩ። እንኳን የእናንተን ድጋፍ አግኝተን ትናንት ብቻችንን እያልን በውስጣችን እየቆዘም ከእንግዲህ እንዲህ ብሎ ከመኖር አለመኖር ይሻላል፣ መሞት ይሻላል፣ መጥፋት ይሻላል። ቅድም ያላችሁት የኛ ልጆች ናቸው በየከተማው የረገፉት። እኛ መንመራቸው ዜጎች ናቸው በየከተማው የረገፉት። ይሄ የሞት ነው ለኛ። መሪዎች ነን ለምንል፣ ተወካዮች ነን ለምንል። ስለዚህ አለመሞት ይሻል ነበር። በርግጥም አለመኖር ይሻል ነበር፣ መሞት ይሻል ነበር። ግን ያ ሳይሆን የህዝብ ትግል፣ የህዝብ ምሬት፣ የህዝብ ጸሎት ጭምር ረድቶ ለውጡ እዚህ ደረጃ ላይ በመድረሱ እንኳን ደስ አላችሁ። አመሰግናለሁ። በሁለት ምክንያት ነው ቁሜ መናገር የፈለኩት። አንደኛው እናንተ ቆማችሁ ያቀረባችሁትን ጥያቄ እኔ ተቀምጬ በመልሰው ውርጋጥነት እንዳይሆን መቆም ይገባል ብዬ ነው። ሁለተኛው ምክንያት ከፖለቲካ መምህር ከዶክተር አምባቸው በላይ ስለሆነ መናገረው ቀድሞ ስለወሰደብኝ ማይኩን ቁሜ በመናገርም ለከሰው ጭምር ነው የቆምኩት። ትንሽ መረር ያሉ ጥያቄዎችን በቀጥታ በማድረስ አራት ነጥቦች ላይ አስተያየት ሰጣለሁ። አንደኛው ወንድሜ ኤርሚያስ ያነሳውን ጥያቄ ነው በቀጥታ መመለስ የምፈልገው። የበለጸገች ኢትዮጵያን ለማምጣት ምን እናግዛችሁ የሚለውን ጥያቄ ማለት ነው። ከባድ ጥያቄ ነው። በጥቅል ሲመለስ ዶክተር አምባቸው ለውጡ እስከ መጨረሻው ድረስ እንዲሄድ ታገሉ ብሎ የተናገረው ነው መልሱ የሚሆነው። ይሄኛውን ሐሳብ ብቻ በማፍታታት ነው እኔ ትንሽ የምጨምረው። ለውጡ እስከ መጨረሻው ድረስ እንዲሄድ ከፈለጋችሁ የመጀመሪያው መደረግ ያለበት በየማምነው አንድ መሆን ነው። ትናንት አንድ አልነበራችሁ እናንተ፣ እኛም አንድ አልነበር ነው። ጥሎብኝ አሜሪካ የሚባል ሀገር መጥቻ አላቅም። ዛሬ ነው እግሬ የረገጠው ይሄን
እንዲያውም ዋሊያ ከሚባሉት ሰዎች መካከል ነው ከሀገሬ ወጥቼ አላቅም። እና አሁን ሳስበው ፈጣሪ በጀሮዬ የሆነ ነገር ነግሮኝ ነበር በያሰውኩ። እዛ ብትሄድ ስድብ ነው የሚጠብቅ። ሰዎቹ አንድ አይደሉም አንድ በሚሆኑበት ጊዜ ተሄዳለው ቆይ ብሎኝ ዛሬ ነው መስለኝ የመጣውትና ደስ ብሎ ይፈታል። እና የችግሮቻችን መፍቻ ቁልፍ ሁሉ የሚገኘው አንድ በመሆናችን ውስጥ ነው የሚመስለኝ። እኔ አንድ ስንሆን ነው የሚያምርብን። ትናንትና ምን ያክል አንድነት ርቋችሁ እንደነበረ ያየሁት ዛሬም በመካከላችሁ በሐሳብ ማለት ነው ጤናማ ሆኖ ግን በጣም የተለያየ ሐሳብ አየሁ ከመካከላችሁ። አንዳንዶቻችሁ ኢትዮጵያዊነትን አብዝታችሁ ነው የነገራችሁን፣ በጣም በጎ ነው። አንዳንዶቻችሁ ደግሞ አማራነትን ነው አብዝታችሁ የነገራችሁን፣ ይሄም በጣም በጎ ነው። ግን በኢትዮጵያዊነት ውስጥ ውብ አማራነትን አስባችሁ ታውቃላችሁ? አማራ ለኢትዮጵያ አንድነት ክብር የከፈለውን ደም ዋጋ ቆጥረን መጨረስ እንችላለን? ትልቅ ነው። ደግሞ እኮ ብቻውን አልነበረም። ብቻውን ቢሆን ኑሮ አያምርበትም ነበር። ሌሎች ትልልቅ ጀግና ወንድሞቹ ጋር ሆኖ የከፈለው ዋጋ ስለነበረ ነው ውብ የሆነው። ተሳስቼ ካልሆነ በስተቀር ባህር ማዶም ተሻግረን ታሪክ ስለሚገኝ የጀግናው አብዲሳ ጋ ልጅ ወይም እህት እዚህ ከመካከላችን አለች ብለውኛል። አልተሳሳትኩም? እዚህ ከፊት ለፊት እያየዋት ነው። እና ተያይዘን ነው ትልልቅ ታሪኮችን የፈጸምናቸው። ተያይዘን ነው አንድ ሆነን ነው ዓለምን የሚያስደምሙ ጀግናንን የሚሉ አውሮፓውያን ሳይቀር የማይሞክሩትን ድፍረት ውጤት ያመጣ ነው። እና አንድ መሆን ነው እኔ አንዱ የሚያስፈልገን የሚመስለኝ። አንድ እንሆን። በመካከላችን አንድ የማያደርጉ ነገሮች ሊኖሩን ይችላሉ። ግን አንድ ከማያደርጉን ነገሮች ይልቅ አንድ የሚያደርጉን ናቸው ሁልቆ መሳፍርት የሌላቸው። ያንን ነው መቁጠር ያለብን የሚመስለኝ። ስለሆነም አማራ በውስጡ አንድ ይሁን። አማራ ከሌሎች ወንድሞቹ እህቶቹና ህዝቦች ጋር አንድ እንዲሆን ከሰራን መሻገር እንችላለን። ከተነጣጠል ፕሬዚዳንታችን ቅድም የተናገሩት ነው፣ ጅብ የሚነክሰው አናጥሎ ነው ይባላል። በተነጣጠልን ቁጥር የጅብ ራት እንሆናለን እንጂ አንጠቀም። ስለዚህ ወንድሜ ኤርሚያስን የምነግረው አንድ ስለመሆን ብትጽፉ፣ አንድ ስለመሆን ብናስተምር፣ አንድ ስለመሆን ብንሰራ ለውጡ ዳር ሊደርስ ይችላል። አንዷ ነጥብ ማንሳት የፈለግኳት ይሄ ነው። ሁለተኛው ማድረግ ያለብን ብዬ የማስበው የበለጸገች ኢትዮጵያን ለመመስረት ካስፈለገ እኔ ወደኋላ መመልከቱን ትተን ወደፊት ብንመለከት ባይ ነኝ። ወደኋላ መመልከት የሚያስፈልግበት አጋጣሚ ይኖራል። ያም ታሪክ መጻፍ ስንጀምር ነው። ስለሆነም የትናንቱን ለታሪክ ሰዎች እንተወው። ትናንት በበጎም በክፉም ያስመዘገብነው ነገር አለ። ያን ታሪክ ጻፊዎች ይጻፉት። እኔና እናንተ የነገዋን ኢትዮጵያን ለመስራት ለምን አንደክምም? የትናንቱን ታሪካችንን በመቆፈር ጊዜ ከምንጨርስ። እኔ እንደዛ ነው የሚሰማኝ። የተቆለሉት ችግሮቻችን ሺ ናቸው፣ ብዙ። ተመልሰን ብንብሰከሰክባቸው አንዳቸውንም አናርማቸውም። ለልጆቻችን እንዳይተርፉ ማድረግ ነው እንጂ ብልህነት የሚሆን የሚመስለኝ። ትናንት የተበላሸው ፈሷል። ትናንት የፈሰሰው መልሰን ልናፍሰው የምንችል አይመስለኝም። ለመማር ነው የምናነሳው ወደኋላ። ለመማር በሚበቃ ልክ ካነሳ ነው ይበቃል። ለመማር በሚበቃ ልክ ያልተነሳ ታሪክ ካለን ግን ይነሳል። አንዱን ችግር ደጋግመን ብናነሳው ጊዜያችን ይጨርስብን ካልሆነ በስተቀር የነገውን አይሞላልንም። የነገውን በሚሞላ ጉዳይ ላይ ጊዜ ብንጨርስ፣ ወደኋላ ተመልሰን ጊዜ ማባከን በጀመርነ ጊዜ ሁሉ የነገ ዕጣ ፈንታችን የሚበላሽ መስሎኝ እሰጋለሁ በጣም። አንዳንዴ በአንዱ ጉዳይ ላይ ጉዳዩ ራሱ ችግር ሆኖ ካደረሰብን በደል በላይ እኛ ስለ ጉዳዩ በማንሳት የምናባክነው ጊዜ ሌላ በደል ሆኖ ይሰማኛል። እኔ እንደዛ አስባለሁ። ስለሆነም ወደኋላ መመለስን እናቁም እና የነገዋን ኢትዮጵያ ለመመስረት የሚያስችል ጉዞ እናድርግ። ወደፊት ስለምናይበት አቅጣጫ መነጋገር መጻፍ ብንችል ለውጥም ወደፊት እናራምደዋለን።
የሚል ሐሳብ አለኝ። አንድ ማንሳት ይፈልኳት ነጥብች ናት። ለዘመናት የተፈጸመውን በደል ከቤተሰቦቻችሁ ጨምሮ እህት የከተናገረችው ጨምሮ አስቀያሚ ለመስማት የሚዘገንን ከባድ ነገር ተፈጽሟል በእኛ ሀገር። ያልተነገረ ደግሞ ነገ ይኖራል። ያለወጣው ሰው ደግሞ ነገ ይመጣል። ተቆጥሮ የማያውቅ በደል ነው የተፈጸመው እና ታፍኖ የጠፋለ ስለመሞት አለ መሞቱ እናት የማታቀለት ሰው አለ ተገርሎ ባስተቃቂ ሁኔታ ተቀበራለ ይያለ በህይወት ግን ከሞቱት በላይ ካሉት በታች ሆኖ የሚኖር አለ። በአካሉ በስነ ልቦናው ጉዳት የደረሰበት ንብረቱ ተዘርፎበት እጅና እግሩን የቀራለ ሀገርን ያክል የሰረቀ የሚኖር ብቻ መልኩ ዥንጉርጉር የሆነ በደል አለ እዛ አገራችን ውስጥ። አቅማችን በፈቀደ መጠን ችግሮቹ እንዲታረሙ እየሰራን ነው። የአማራ ዲሞክራሲያዊ ፓርቲ ብቻውን፣ የክልሉ መንግስት ብቻውን፣ የኢትዮጵያ መንግስት ብቻውን አይፈታውም። የሚፈታው ስንተባበር ነው። ስለሆነም ያነሳቸዋቸውንም ችግሮች ያላወቅናቸውንም አቅማችን በፈቀደ መጠን ለመፍታት እየተውተረተርን ነው። ካረምነው ጥሩ ነው። ካላረምነው ግን ለልጆቻችንና ለልጆቻችን የሚተርፍ ሌላ በደል እንዳይፈጸም በእኛ ይብቃ ብለን ማስቆም የምንችልበትን ትግል እናደርግ ነው። ስለሆነም በዚህ ዘመቻ ውስጥ አቅማችሁ በፈቀደ መጠን በአንድነት መረባረብ ያስፈልገናልና ይሄን መስራት ጥሩ ነው ብዬ አስባለሁ። ፌደራሊዝምን ከአማራ መደራጀት፣ አንድነትን ከአማራ መደራጀት ጋር አስተሳስራችሁ ያነሳችሁ ሰዎች አላችሁ። እኔ አንድ መሆን እስከቻልን ድረስ አንድ የሚያደርግ አቋም መገንባት እስከቻልን ድረስ የበለጸጋች ጠንካራ ኢትዮጵያን መገንባትና አንድ ማድረግ በጣም ጥሩ አማራጭ ነው። ነገር ግን ሁላችንም በብልህነት አንድ ማሰብ ያለብን ነገር አንዱ ጠንክሮ ተደራጅቶ ጉልበት ይዞ ትንፋሽ ሰብስቦ እየተደጋገፈ በሚሮጥበት ኳስ ሜዳ ውስጥ ሌላኛው አንድነት እስኪመጣ ድረስ እኔ መደራጀት አያስፈልገኝም ብሎ ቢቆም ኳስ ሜዳው እኩል ተወዳዳሪ ያልሆኑ ሰዎች የሚሰለፉበት ኳስ ሜዳ ይሆንና በፎርፌ የምንሸነፍበት ኳስ ሜዳ ይሆናል። አመሰግናለሁ። እደግመዋለሁ። አንዱ ትንፋሽ ሰብስቦ ተደራጅቶ ጉልበት ይዞ ሌላኛው ሳይደራጅ ተበታትኖ ኳስ ሜዳ ቢወርዱ ሳይገጣጠሙ በፎርፌ የሚሸነፉበት የኳስ ሜዳ ሀገር ኢትዮጵያ እንድትሆን ስለማንፈልግ መደራጀትን እንቀድማለን። አማራ ይደራጅ የምንለው በዚህ ምክንያት ነው። እምንደራጀው በማንንም ላይ ጉዳት ለማድረስ አይደለም። እምንደራጀው ማንንም ለመጉዳት አይደለም። ይልቁንም እንደኛ ተደራጅተው ለፍትህ፣ ለእኩልነት፣ ለሰላም፣ ለአንድነት ከሚታገሉ ወንድሞቻችን ጎን ቆመን ሌላ ክንድ ለመሆን ስለምንፈልግ ነው። ሌላ ዓላማ የለንም። እውነቱን ልንገራችሁ፣ የተደራጀና ጠንካራ አማራ በሌለበት ኢትዮጵያ የምትባለውን ሁላችንም በስሜት የምንንቀለቀላት ሀገር ልንፈጥራት አንችልም። ቁጥሩን አስቡት። የአማራ ሕዝብ ከኢትዮጵያ የሚወስደውን ቁጥር አስቡት። በምታውቁት ቁጥር አስቡት። ታውቃላችሁ። ጥበቡን አስቡት። እውቀቱን፣ ዊዝደሙን አስቡት። የአማራ ይሄ ከሌላው ጥበብ እውቀት ጋር ሲደመር ጠንካራ ኢትዮጵያን ለመገንባት ብቁ ይሆናል።
ይሄን ህዝብ የታወነው እንደሆነ ይሄን ህዝብ የዘነጋነው እንደሆነ እንዳይደረጅ ያደረግነው እንደሆነ በተናጠል ይሄደ የጅብራት እንደሆነ ያደረግነው እንደሆነ የምንናፍቃትን ኢትዮጵያ ልንፈጥራት አንችልም። ይሄ ነው አማራን እንዲደረጅ የሚያደርገው። ስለሆነም የፌደራሊዝምን ጉዳይ ያማራን መደራጀት ጉዳይ ከዚህኛው ፐርስፔክቲቭ እንድትመለከቱት እንፈልጋለን። መደራጀታችን እንዲሆን የምንፈልገው አማራነትን መቀበል ማወቅ ኃጢያት አይደለም ኩራት ነው። ማንነታችንን እንወደዋለን እንፈልጋለን ብለን እናሳለን። አማራነትን ተቀብለን አውቀን በትብት ብቻችንን መቆም ደግሞ አንፈልግም። ፍላጎታችን ምንድነው? ዴሞክራሲያዊ እንድንሆን እንፈልጋለን። ከሌሎች እህት ወንድሞቻችን ጋር አብሮ በመኖር ላይ የተመሰረተ ግንኙነት እንዲኖረን ነው የምንፈልገው። ፖለቲካችን ይሄ ነው። እኔ የምወክለው ፓርቲ የምታገልለት ፓርቲ አማራ ትናንትና ሲያወግዘው የነበረውን ጸረ ዴሞክራሲ ትናንትና ሲያወግዘው የነበረውን አፈና መልሶ በሌላው ላይ ለማድረግ አይደራጅም። ይልቁንም የሚደራጀው ከሌሎች የኢትዮጵያ ወንድሞቹና እህቶቹ ጋር አብሮ በፍቅር ለመኖር ባለው ፍላጎት ነው። ስለሆነም የአማራ ዲሞክራሲያዊ ፓርቲ የአማራ መደራጀት ሲያነሳና ሲያስተምር ህብረ ብሔራዊነትን ኢትዮጵያዊነትን ሊያሳካው ከሚችለው ግብ ውስጥ አስቀምጦ ነው የሚደራጀው። አስተምሯችንም ይሄ ነው። ጊዜው አጭር በመሆኑ ምክንያት አልተነተነው። ስለሆነም የፌደራሊዝም ጉዳያችን በዚህኛው ጎኑ እንዲታይ ፍላጎት አለን። የወሰን የማንነት ጉዳይን በተመለከተ ያነሳቸዋቸው ጥያቄዎች በጣም ትክክለኛ ጥያቄዎች ናቸው። ትግል የተደረገባቸው ዋጋ የተከፈለባቸው ጥያቄዎች ናቸው። ፓርቲው አስቀድሞ የወሰዳቸው አቋሞች አሉ። የማንነት ጉዳይን በተመለከተ አቋማችን ግልጽ ነው። ህዝቡ እኔ የምተዳደረው በዚህ በኩል ነው ብሎ እንዲወስን ነፃ እናድርገው። እጃችንን ከህዝቡ ትክሻ እናንሳ ነው ፍላጎታችን። ይሄ ነው ትግላችን። እኛ ህዝቡ ነፃ ሆኖ እንዲወስን ካደረግነው ሁሉም ነገር ቀላል ነው የሚሆነው። ህዝቡ ነፃ ሆኖ በወሰነበት አጋጣሚ እሺ የህዝብ ፍላጎትን መሰረት ያደረገ የመንግስት አወቃቀር ኢትዮጵያ ውስጥ ተግባራዊ እንዲደረግ እንታገላለን ነው የፖለቲካ አቋማችን። ህዝቡ ክልል የሚባል ነገር አያስፈልገኝም አንድ ኢትዮጵያንም መሰረት ካለ ነፃ ሆኖ ይወስን። ድንበር እዚህ ድረስ ነው ብሎ ካሰበ ድንበሩ እዛ ድረስ ነው ብሎ ባሰበው አቋም ይወስን ነፃ እናድርገው። የወሰነውን ውሳኔ ግን እስከ ጫፍ ድረስ ሄደን ተግባራዊ ማድረግ የምንችል ጀግና ልጆች እንድንሆን ቁርጠኛ ሆነን እንነሳ ነው አቋማችን ይሄ ነው። አመሰግናለሁ። በእኔ በኩል አሁን ፊት ለፊታችን ላይ ያያችኋቸው አባታችን የኮሪያ ዘማች የነበሩ ሰው ናቸው እና ምን ጊዜም ቢሆን ክብር ለሚገባው ሰው እየወጡ ክብር የሚሰጡ አባታችን ናቸው። በአካባቢያችን የሚገኙና አባታቸው ክብር ስጧቸው። አመሰግናለሁ። እኔ በተወሰኑ ነጥቦች ላይ አስተያየት ለመስጠት ነው። አንድነትን በተመለከተ በተደጋጋሚ በመድረክም እናንተም ጋር ሰፊ ሐሳቦች ጠቃሚ ሐሳቦች ተነስተዋል። እኔ ማጠናከር የምፈልገው ቀደም አባታችን አቶ ዳንኤል ያነሱትን ሐሳብ መነሻ በማድረግ ነው። አማሮች አንድ ባለመሆናችን ምክንያት ተጎድተናል።
ብለው ያነሱት ሐሳብ ለኔ ትልቅ ሐሳብ ነው። አንድነት የመተሳሰብ ውጤት ነው። አንድነት የመመካከር ውጤት ነው። አንድነት የመደማመጥ ውጤት ነው። አንድነት የመቻቻል፣ የትልቅነት፣ የባለራዕይነት እና የስልጣኔም ውጤት ነው። የኢትዮጵያን አንድነት ለማስጠበቅ አያቶቻችን ዋጋ ከፍለዋል። አንድነት በነጻነት የመጣ አይደለም፣ ዋጋ የተከፈለበት ነው። እኛም ይህንን አንድነት ስንፈልግ ልንከፍለው የሚገባ መስዋዕትነት እንዳለ ማናችንም ልንዘነጋው አንችልም፣ አይገባም። ከዚህ አኳያ ይህንን ትልቅ ህዝብ ትልቅነቱን አስጠብቀን ልንሄድ ከሆነ እንደ አባቶቻችን ከኛ የሚጠበቀውን ሁሉ ማድረግ ይጠበቅብናል ማለት ነው። እዚህ ጋር ማንሳት የምፈልገው አንድ ታሪክ ብቻ በምሳሌነት አንስቼ ማለፍ ፈልጋለሁ። የኩርድ ህዝብ ከ30 ሚሊዮን በላይ ነው በቁጥር። ነገር ግን የኩርድ ህዝብ በአምስት ሀገሮች ማይኖሪቲ ሆኖ ነው የሚኖረው። ማይኖሪቲ ነው። በሶሪያ ማይኖሪቲ ነው። በኢራን ማይኖሪቲ ነው። በቱርክ ውስጥ በጣም አነስተኛ ሆኖ ላለፉት 80 ዓመታት ለነጻነት እየታገለ ያለ ነው። ቀደም ሲል አንድነቱን ባለማስጠበቁ ምክንያት ማለት ነው። ይሄ ታሪክ እኛ ጋም እንዳይደገም ኃላፊነት ተሰምቶን ለኢትዮጵያ አንድነት ስንል አማራን ማደራጀት ይጠበቅብናል። ሁለተኛ ማንሳት የፈለኩት ለለውጥ ከኛ ምን ትጠብቃላችሁ በሚል ወንድሜ ኤርሚያስ ያነሳውን በተመለከተ ይሄ ትልቅ ነጥብ ነው። ሀገራችን ሰላም ትፈልጋለች። የተሻለ ኢኮኖሚ ያለው ማህበረሰብ፣ ገቢው ያደገ ማህበረሰብ እንዲኖር ያስፈልጋል። ይሄ ለውጥ እንዲቀጥል ከተፈለገ የመጀመሪያው ነገር ሰላም መኖር መቻል አለበት። ይሄ ሰላም የሚያመጣው ዘላቂ ልማት አለ። ዘላቂ ልማቱ የሚቀንሰው ድህነት አለ። ይሄ የሚቀንስ ድህነት የሚቀንሰው ግጭት አለ። ስለዚህ ግጭት ሊቀንስ የሚችለው አካባቢያችን ሲለማ ብቻ ነው። ከዚህ አኳያ ሀገራችን፣ ክልላችን በኢኮኖሚ ተወዳዳሪ እንድትሆን የሚያደርግ ስራ መስራት ከእያንዳንዳችን የሚጠበቅ ኃላፊነት ነው ማለት ነው። አሁን በክልላችን ውስጥ አንደኛው ፈተና ሆኖ ያለው ለወጣቶቻችን የስራ እድል የመፍጠር ጉዳይ ነው። በየአመቱ ከሁለት ሚሊዮን ያላነሰ ወጣት ወደ ገበያ ይቀርባል። ነገር ግን ገበያው ያሉትን ወጣቶች ተቀብሎ ሊያስተናግድ የሚችል አይደለም። ይሄ የኢኮኖሚ መቀዛቀዞም የፈጠረው ችግር ነው። ከዚህ አኳያ የእናንተን እውቀት፣ የእናንተን ካፒታል፣ የእናንተን ልምድ እና ሀገራችሁን ለማልማት ያላችሁን ፍቅር ተጠቅመን በሀገራችሁ ኢንቨስት እንድታደርጉ፣ የስራ እድል እንድትፈጥሩ፣ እናንተም ራሳችሁን ጠቅማችሁ ሀገራችሁን እንድታበለጽጉ፣ ለወገኖቻችሁ የስራ እድል እንድትፈጥሩ እንፈልጋለን። በዚህ የጸጥታ ችግር ውስጥም ሆነን ከብዙ ሀገራት ወደ ኢትዮጵያ ኢንቨስት ለማድረግ የሚመጡ ባለሀብቶች አሉ። ነገር ግን የሚያነሱት የመጀመሪያው ጥያቄ ዜጎች በሀገራቸው ላይ ምን ያህል ኢንቨስት እያደረጉ ነው? ለዜጎቿ ያልተመቸች ሀገር ለእኛ ልትመችን አትችልም። ስለዚህ ከውጭም ከውስጥም ያሉ የእናንተ ዜጎች በአካባቢያቸው ለማልማት ያላቸው ፍላጎት ምን ይመስላል የሚል አንኳር ጥያቄ ያነሳሉ። ከዚህ አኳያ ያሉትን ችግሮች ሁሉ ተቋቁመን ወደ አካባቢያችን ሀብታችን፣ ጉልበታችን፣ እውቀታችን የማፍሰስ የማልማት እና ለወገኖቻችን የስራ እድል የመፍጠር እኛም ደግሞ በዘላቂነት የምንጠቀምበት ሁኔታ መኖር መቻል አለበት። በእርግጠኝነት ቅድም ጓደኞቼ እንዳነሱት ሀገራችን፣ ክልላችን በኢኮኖሚ የተሻለ መስራት የሚቻልበት ሁኔታ ካለ በእርግጠኝነት ይሄ የተጀመረው ለውጥ ወደኋላ ሳይመለስ ለህዝባችን ዲሞክራሲ፣ ሰላም፣ ነጻነት፣ ፍትህ ማስፈን የምንችልበት እድል በእጃችን ይሆናል ማለት ነው። ከዚህ አኳያ በእናንተ በኩል በኢኮኖሚው ዘርፍ በተለይም የስራ እድል ለመፍጠር በሚያስችሉ የኢንቨስትመንት ስራዎች ላይ እንድትሳተፉ መልእክቴን ለማስተላለፍ ነው። አመሰግናለሁ። ብዙዎቹ ጥያቄዎች አስተያየት ተሰጥቶባቸዋል። በተወሰኑት ላይ እኔም ለመጨመር ነው።
አንደኛ ባጭሩ ለማስቀመጥ ሞክራለሁ። አዴፓና ኦዴፓ ስትስማሙ ስልጣን በተመለከተ እንዴት ነበር የሚል ጥያቄ ተነስተው ይሄን ጥያቄ ልመልስላችሁ። አዴፓና ኦዴፓ ወይም ደግሞ የወቅቱ ባዲና አማራሮችና የሆዴዳ አማራሮች የለውጥ እንዲመጣ የተስማማ ነው። ስልጣን እንዴት እንከፋፈል አይደለም። ዋናው ጉዳያችን እነዚህ ያገሪቱ ከፍተኛውን ቁጥር የያዙ ሁለት ወንድማማች ህዝቦች ላለፉት አመታት የሚያገናኙአቸው ገመዶች እየተበጠሱ የሚያለያዩአቸው ገመዶች እየተቀጠሉ ከዛም አልፎ እሳትና ጭድ ስለተባሉ እሳትና ጭድ አለ መሆናቸውን ሰምና ፈትል መሆናቸውን ማሳየት ነው የመጀመሪያው ስምምነታችን። ይሄ ነው ያደረግነው። ምናልባትም ኢትዮጵያ ውስጥ በደንብ ቢጣና የኦሮሞንና የአማራን ያህል የተቀላቀለ ህዝብ ይኖራል ብዬ አልገምትም። ነገር ግን በተዛባም በእውነተኛ ታሪክ እውነተኛውንም በማዛባት በማጣመም ሌላ ደግሞ በመፍጠርም እነዚህ ህዝቦች ግንኙነታቸው በጥርጣሬ ላይ የተሞላ እንዲሆን ብዙ የተሰራ ስራ ስለነበረ ይሄንን አፍረሰን ሁለቱን ህዝቦች አንድ አድርገን በበነገታው ሞት የሚመጣ ከሆነ በጸጋ እንቀበለው የሚል ነበር ግንኙነታችን። ለማድረግ የሞከርነው እነዚህ ህዝቦች በትንሹ መገናኘት ሲጀምሩ መቻቻል ሲጀምሩ በአገሪቱ ላይ ምን ያህል ተጽዕኖ ማሳረፍ እንደሚችሉ አሳይተው ነው። ምናልባትም የወደፊቱ የኢትዮጵያ ችግር ከስረ መሰረቱ እንዲነቀል የነዚህ ህዝቦች ግንኙነት የበለጠ ጠንካራ መሆን አለበት የሚል ጽኑ እምነት ነው ያለን። ምክንያቱም እንደነው 65 60 በመቶ ወይም ከዛ በላይ የሚሆኑት ናቸው እነዚህ ሁለቱ ህዝቦች የሚይዙት። እነዚህ ህዝቦች በተለያየ መንገድ የተሳሰሩ ናቸው። በታሪክ፣ በባህል፣ በቋንቋ፣ በተለያየ መንገድ፣ በሃይማኖት። ነገር ግን ደግሞ በታሪካችን በአግባቡ ሲታዩ መስተካከል ያለባቸው ወይም መታረቅ ያለባቸው ወይም መግባባት ሊፈጠርባቸው የሚገባቸው ታሪኮች ሊኖሩ ይችላሉ። ይህንን ለታሪክ ሰዎች መተው፣ ከሁሉም በላይ የኦሮሞና የአማራ ህዝብ ግንኙነትን የበለጠ የግድ የሚለው ያለፈ ታሪካችን ሳይሆን የወደፊት እጣ ፈንታችን አብሮ በእጅጉ የተሳሰረ አንድ ትልቅ ሀገር ለመገንባት እጅግ አስፈላጊ ስለሆነም ጭምር ነው ማለት ነው። የተበተነ ህዝብ ቁጥሩ ብዙ ቢሆንም ያልተደራጀ ህዝብ፣ ቅንጅት የሌለው ህዝብ፣ የማይተባበር ህዝብ ቁጥሩ የፈለገውን ያህል ቢበዛ ጥቂት የተደራጀ እንደፈለገው ሊያደርገው ይችላል። ይሄም እኛው ተምረንበታል ማለት ነው አይደል? እና ይሄን ነው የተነጋገርነው። ይሄን ነው ማለት ነው አንዱ። ሁለተኛ ከአዲስ አበባ ጋር አያይዛችሁ ያጠየቃችሁት ጥያቄ አለ። አዲስ አበባ ባለወግ ባለማረግ የተከበረ ትልቅ ክብር ያላት ከተማ ያደረገቻት ኢትዮጵያ ናት። ኢትዮጵያ አገሪቱ የኢትዮጵያ ክብርና ሞገስ ሳይከበር ወደ ከፍታ ሳይወጣ አዲስ አበባ ክብር ልታገኝ አትችልም። አዲስ አበባ ክብር የምታገኘው ኢትዮጵያ አገራችን ክብር ስታገኝ ነው። አዲስ አበባን የአፍሪካ መቀመጫ ያደረጓት እኮ ኢትዮጵያውያን ናቸው አይደለም እንዴ? ዝም ብሎ ጂኦግራፊ አቀማመጡ አምሯቸው ነው እንዴ የመጡት?
አዲስ አበባ የሀገሪቱ ኢኮኖሚ ዋነኛ ማዕከል ያደረጓት እኮ ኢትዮጵያውያን ናቸው። ዝም ብሎ ሆነ እንዴ? ስለዚህ እኛ የተነጋገርነው ለውጡ ከአዲስ አበባም በላይ ነው፣ ከስልጣንም በላይ ነው። ኢትዮጵያ አዲስ አበባም ለዜጎቿ፣ ለኗሪዎቿ፣ ለኢትዮጵያ የተመቹ የኢትዮጵያውያን የሚከበሩባቸው እንዲሆኑ ነው። ከተራ የስልጣን ክፍፍል አይደለም የተነሳ ነው። የኢትዮጵያ ሕዝብ ክብርና ሞገሱ ተገፏል፣ ክብርና ሞገሱ መጎናጸፍ አለበት የሚል ጽኑ እምነት ይዘን ለዛ መስዋዕትነት ነው የተዘጋጀ ነው እንጂ ማን ብዙ ስልጣን ወሰደ ማለት በእናታችሁ። አንዳንድ ጊዜ ያሳፍራል እሱ። ከዛ በላይ ነው ማለት ነው። እና እነዚህ እሳትና ጭድ የተባሉትን ጠንካራ ወንድማማች ህዝቦች የኢትዮጵያ ክብርና መመኪያ እንዲሆኑ በአንድ ላይ እንዲቆሙ ማድረግ ነው ትልቁ እንትናችን። እና ከዛ አኳያ ነው ስምምነታችን፣ ውይይታችን፣ የወደፊትም ሀሳባችን። እንግዲህ ዶክተር አብይ እዚህ መጥቶ ሳለ ብዙ ነገሮችን ተናግሯል በተለያዩ ሚዲያዎችም፣ አሁን በሀገር በየትኛውም መድረክ ላይ የሚናገረዋል። ኢትዮጵያ ሰፊ ሀገር ናት። በተፈጥሮ ሀብት የበለጸገች፣ በአፍሪካ ውስጥ ሁለተኛው ከፍተኛ ቁጥር ያለው ህዝብ ያለባት፣ እኛ ከተስማማን ከተደማመጥ ያለንን አቅም ወደ ጥቅም ካመጣ ነው ካለማ ነው ከለወጥ ነው ለእኛ አልፎ ኢትዮጵያን ለምስራቅ አፍሪካም ለአፍሪካም መኩሪያ ትሆናለች ነው። ይሄ ነው ራዕይ እና ይህንን ተግባራዊ ማድረግ ነው ዋናው ጉዳይ ማለት ነው። ሌላ ጣናን አባይን በተመለከተ ወንድሜ የዛ አካባቢ ያነሳው እየታገልን ነው። አሁን የትራያል ኤንድ ኤረር ሜትድ ነው የምንጠቀመው። ዋነኛው ጣናን ከአደጋ ለመከላከል እየሰራ ያለው አርሶ አደሩ ነው። እስከ ወገቡ ድረስ እየገባ ውሃ ውስጥ አረም የሚያስወግደው ማለት ነው። ነገር ግን ሳይንሳዊ መንገድ ተከትሎ አረሙን ለማጽዳት እና ጣናን ከአደጋ የመከላከል ጉዳይ በትኩረት ተይዞ እየተሰራ ነው ያለው። በዚህ አጋጣሚ እዚህ ሰሜን አሜሪካ ያሉ ወገኖቻችን፣ እዚህም ያላችሁ ትኖራላችሁ፣ የሌሉም ሊኖሩ ይችላሉ፣ ገንዘብ አዋጥተው የጣና ጉዳይ የእኛ ጉዳይ ነው ብለው በትኩረት ተንቀሳቅሰው የአረም ማስወገጃ ማሽን ገዝተው ልከውልናል። የተወሰነው ደግሞ በፕሮሰስ ላይ ነው። ለእነዚህ ሰዎች ምስጋና እንድታቀርቡልኝ እጠይቃቸዋለሁ። ያለምንም ጥርጥር ግን ጣና ማንኛውንም ነገር የሚከፈል ከፍለን እንጠብቀዋለን፣ እናድነዋለን። ምክንያቱም ጣና የውሃ አካል ብቻ አይደለም። ወደ 15ኛው 13ኛው 12ኛው ክፍለ ዘመን ወደ ኋላ ደስን ታሪካችን ተቀምሮ ተከማችቶ ያለበት የታሪክ ሙዚየምም ጭምር ነው የያዘው ገዳሞቻችን። ጣና መጠበቅ አለበት፣ ታሪካችንም ነው። ከየት ነው የመጣ ነው? ብዙ ሀገሮች የሚቸገሩበት እኛ እዛ ታሪካችንም ነው፣ የቱሪስት ማዕከልም ነው፣ ውሃ ሀብታችን ነው፣ የአሳ ማምረቻችን ነው። በጣና ዙሪያ ደግሞ ወደፊት ሰፊ የመስኖ ልማት ለማካሄድ ትልቅ አቅም ነው። ስለዚህ ሁለመናችን ነው ማለት ነው። እና ጣና መኩሪያም ነው ክብርም ነው። ስለዚህ ይጠበቃል የግድ ነው ለማለት ነው። ሌላ ከደብረ ጽዮን ተናገረ የተባለውን በእርግጥ አልሰማውም፣ ሰው ሲናገር ሰምቻለሁ። እንደዛ ብሎ ከሆነ እኔ አንድ ነው ብለው ከአማራ ይልቅ ሱዳን ይሻለኛል ብሎ ተናግሮ ከሆነ በዛ ደረጃ አልሰማሁም። እኔ ደግሞ ከሱዳንና ከትግራይ ሕዝብ ብባል ከሱዳን በጣም በብዙ እጥፍ የትግራይ ሕዝብ ይበልጥብኛል ብዬ መልስ እሰጣለሁ ማለት ነው። ሌላ አመሰግናለሁ።
ሌላ ከዚህ ከአማራ ተጋድሎ አቋያ የተነሱ ጉዳዮች አሉ። እንግዲህ የአማራ ተጋድሎ በብዙ መልኩ 2008 አልተጀመረም። በርግጥ የአማራ ህዝብ በተለያየ ጊዜ እንግልት ሲደርስበት በየጊዜው እየተነሱ የህዝብ ከችግር እንዲላቀቅ በየወቅቱ የየወቅቱ ጀግኖች ነበሩትና ቀደም እዚህ የፕሮፌሰር አስራት ቤተሰቦችን ብለው ሰላም ያሉኝ ሰዎች አሉ። ያኔ ብዙ ሳይጎልባቸው እርሳቸው የህዝብ ክብሩ እየተዋረደ ነው እና መጠበቅ አለበት ብለው የታገሉም እኮ ናቸው። ያኔም ጀምሯል ማለት ነው ትግሉና 2008 አልተጀመረም ለማለት ነው። በዚህ አጋጣሚ የህዝብ ከችግር እንዲላቀቅ ከበደል እንዲጸዳ ብዙ መስዋዕትነት የከፈሉ ወገኖች አሉ። ለእነዚህ ሁሉ ሁልጊዜም ክብርና ሞገስ ይገባቸዋል። እኛም ሁልጊዜ ስናከብራቸው እንኖራለን። የወሰንም ጉዳይ መግባሩ እንትን ብሎታል። እኛ አቤት ዋዩ እሰጣቸዋለሁ። የወልቃይት ጋር እና ከሌሎችም አካባቢዎች ጋር በተያያዘ ዋናው የእኛ አቋም ቀደም ሲል የትግራይ ክልል ጉዳይ ነው፣ የዛኛው ክልል ጉዳይ ነው እያልን እንደዛ ነው የምናልፈው። በህገ መንግስቱ መሰረት ነው ይመለስ ያልነው። አሁን ዋናው በፓርቲያችን አቋም የወሰንበት ምንድን ነው? ታሪካዊ ሁኔታውን መሰረት አድርጎ የህዝቡን ፍላጎት መሰረት አድርጎ ይህ አይነቱ ችግር ስናንከባልለው ብንሄድ በፕሬዥር በማድረግ በማስፈራራትም አይፈታም። የትግራይ ህዝብና የአማራ ህዝብ ወደ ኋላ ሄደን ረጅም ዘመናት ወደ ኋላ ብንሄድ የተሳሰሩ ህዝቦች ናቸው። እንዲህ አይነት ችግሮችን ከስረ መሰረቱ በሀቀኛ መረጃ ላይ ተመስርቶ መፍታት ብቻ ነው መፍትሄ የሚል አቋም ስላለን በዛ አቅጣጫ እንዲፈታ ነው ፍላጎታችን። የወንድሜ ያነሳው ከዚህ አኳያ ግድ የለህም መስዋዕትነት እንክፈል ምናምን፣ በጦርነት አትራፊ የለም አክሳሪ ነው። በሰላማዊ መንገድ መፍታት ይቻላል። ይሄ ቀናነት ብቻ ነው የሚጠይቀው። ደግሞ እንፈተዋለን አይቀር። የጊዜ ጉዳይ ነው እንጂ መፈታቱ አይቀርም። ሁለት ወንድማማች ህዝቦች ዝም ብሎ ዘላለም ዓለም ተናክሰው አይኖርም። እንደገና ደግሞ በዚህ አጋጣሚ መግለጽ የምፈልገው ምንድን ነው፣ እኛ እንደ አማራ ዲሞክራቲክ ፓርቲ አመራሮች የትግራይ ህዝብ እና የአማራ ህዝብ አንድ ወንድማማች ህዝብ ነው። አሁን የሚደረገው የተለያየ ቅስቀሳ፣ የተለያየ ፕሮፓጋንዳ አለ። ጥቂት ለውጡን ለማደናቀፍ ወይም ለውጡ የሚያስፈራቸው ኃይሎች የሚፈጥሩት የትግራይን ህዝብ መከለያ ወይም ደግሞ እንደ ሆስቴጅ አድርገው ለመጠቀም የሚፈልጉት ነው እንጂ በመሰረቱ ያ ህዝብ ተጠቅሟል ብለን አናምንም። ከዘረፋ ማን ይጠቀማል? ህዝብ አይጠቀምም። አከላለልን በተመለከተ ብዙ በኢትዮጵያ ውስጥ የተለያየ እይታ አለ። ነገር ግን ይሄ ችግር ኢትዮጵያ ውስጥ አሁንም ህዝቦችን ያፈናቅላል። ህዝቦች እርስ በርሳቸው ይጋደላሉ። የስቃይ፣ የብጥብጥ፣ የህይወት መጥፋት፣ የንብረት ውድመት ምክንያት እየሆነ ነው። በአግባቡ ተጢኖ መፍትሄ ማግኘት ያለባቸው ሁኔታዎች አሉ። ከዚያ አኳያ ነው የፌዴራል መንግስት ራሱን የቻለ ይህንን የሚያጠና ኮሚሽን ለእንዲህ አይነቶች ችግሮች መፍትሄ መስጠት አለበት ብሎ
ኮሚሽን ባድስ መልክ ያቋቋመ ያለውና በዛ መልክ የሚታይ ይሆናል። ሌላ ጫትን በተመለከተ ምርር ያላቋም ወንድም የዛ አካባቢ አንስታችኋል። እኛም በቅርቡ ጥቅምት ላይ በተካሄደ የክልላችን ምክር ቤት ጫት ጠንቅ ነው፣ ወጣቱን ትውልድ እያጠፋ ነው፣ ስለዚህ ይሄ ጽዋት ደረጃ በደረጃ መጥፋት ያለበት ነው። አሁን የገቢ ምንጭ አድርገው የሚጠቀሙበት አርሶ አደሮችም ከዚህ ጎጂ ተክል ተላቀው በመትኩ ሌላ ለሰው ልጆች የሚጠቅም ጽዋት ለማልማት መንቀሳቀስ አለባቸው። መንግስትም በዚህ ረገድ ድጋፍ ማድረግ አለበት ብለን አቋም የወሰድንበት ነው። እናንተም በርቱ፣ ጥሩ ነው አቋማችሁ ማለት ነው። በመጨረሻ ኤርማያስ ምንድን ነው የምንደግፋችሁ የሚለው ከፓርቲ አኳያ እንግዲህ የአማራ ዲሞክራቲክ ፓርቲ አሁን በአገሪቱ የተጀመረውን የለውጥ እንቅስቃሴ በአንድ በኩል በአማራ ክልል የተጀመረውን የለውጥ እንቅስቃሴ የበለጠ ስር እንዲሰድ ህዝቡን የዲሞክራሲ ባለቤት የማድረግ ለዲሞክራሲ የማይመቹ አስተሳሰቦችን ታግሎ በማስተካከል በአገር አቀፍ ደረጃ ደግሞ ከወንድም ፓርቲዎች ጋር ከእህት ፓርቲዎች ጋር ተጠናክሮ ኢትዮጵያን ወደ ዲሞክራሲ የማሸጋገር ስራ ነው። አልቲሜት ግቡ ኢትዮጵያ ለዜጎቿ የተመቸች እንዲሆን የማድረግ ነው። ከዚህ አኳያ ፓርቲው መጠንከር አለበት ማለት ነው። ፓርቲውን ማጠናከር በፋይናንስ፣ በእውቀት፣ በተለያየ መንገድ ማጠናከር አንዱ መንገድ ነው። በሁለተኛ ደረጃ የሀገራችን ፖለቲካዊ ሁኔታ ገና ተቋማዊ ያልሆነ የለውጡ እንቅስቃሴ ተቋማዊ ያልሆነ ይሄ ተቋማዊ እንዲሆን ጊዜ ይጠይቃል። አገሪቱ ሰላም መሆን አለባት። የህግ የበላይነት መከበር አለባት። መደማመጥ ያስፈልጋል። እዚህ ዲያስፖራውም ብዙ አስተዋጽኦ ማበርከት ይችላል። በዚህ ረገድ ምሁራን እኛ እንደ ኢትዮጵያም ስንወስደው በተለይ ደግሞ እንደ አማራ ስንመለከተው በርካታ ምሁራን አሉ። በትምህርት መስክ፣ በጤና፣ በምህንድስና በተለያዩ መስኮች ያሉ ምሁራን በሙያቸው በማገዝ ትልቅ አስተዋጽኦ ሊያበረክቱ ይችላሉ። ሶስተኛው ገንዘብ ያላቸው ራሳቸው ኢንቨስት በማድረግ አነስተኛ ገንዘብ ያላቸው በአክሲዮን መልክ ተደራጅተው ኢንቨስት እንዲያደርጉ ከዛም አልፎ በአሁኑ ዘመን የአሜሪካ መንግስት ደግሞ ወደ አፍሪካ ትኩረቱን እያደረገ ነውና የአሜሪካ ኢንቨስተሮችን ወደ ኢትዮጵያ እንዲመጡ ወደ አማራ ክልልም እንዲመጡ በማድረግ በውጭ የምትኖሩት ኢትዮጵያውያን ብዙ ልትሰሩ ትችላላችሁ። ስለ ኢትዮጵያ ገጽታ ግንባታ የአሜሪካ ቱሪስቶች ወደ ኢትዮጵያ እንዲመጡ በማድረግ ኢትዮጵያ የቱሪስት ሀብት ያላት ሀገር ናት፣ ግን ያልተጠቀመችበት በእነዚህ መልኩ በጠቅላላ ሀገራችንን ገጽታውን ከፍ ከፍ በማድረግ ብዙ ነገር ልትሰሩ ትችላላችሁ። ተደራጅታችሁ ደግሞ በኔትወርክ አሁን ዝም ብሎ ብትንትን ያለውን ሀሳብ ወደ ዋና ዋና ሀሳቦች የሀሳብ ልዩነት ሊኖር ይችላል፣ ችግር የለውም። የሀሳብ ልዩነት ጥፋት አይደለም። ነገር ግን የተደራጀ በተወሰኑ ካታጎሪ የተደራጀ እና ያ ሀሳብ በአገር ግንባታ ላይ በተቋም ግንባታ ላይ የፖለቲካ ባህላችንን በማሻሻል ላይ እንዲውል እገዛ ማድረግ ትችላላችሁ። በእነዚህ መስኮች እንደገና ደግሞ ያው ገንዘብ ለወገኖቻችሁ በመድረግም የኢትዮጵያን የውጭ ምንዛሬ ግኝት ማሳደግም ያው ዲያስፖራው ትልቅ አስተዋጽኦ እያበረከተ ስለሆነ ይህንን ማጠናከር ነው። እየሸቀላችሁ ወደ ሀገራችሁ ላኩ ነው። ሌላ እህቴ ያነሳሽው እኔም የድጋፍ ሰልፍ ሰኔ አካባቢ ሲካሄድ ሸዋሮቢት ላይ በሰልፉ ከተመለከትኩ ጊዜ ጀምሮ የነዚህን አራት ቤተሰቦች እንትን የት ነው ያሉት የሚለውን የማፈላለጉን ስራ እየቀጠልን ነው። ሙተዋል፣ የት ነው ያሉት፣ የደረሱ የሚለውን እስካሁን ድረስ መረጃውን ማግኘት አልቻልንም።
በተመሳሳይ ልክ አንቺ እንዳነሳሽው ብዙ ወገኖች እንደዛ ጥያቄ ያቀረቡ ነው። ለዚህ የግድ እንደ መንግስት መልስ መስጠት ይኖርብናል። ጥረት እናደርጋለን። እንዳልኩት እንደውም ብሎ በአደባባይ የሚካሄድ ነው። እንዲህ አይነት ነገሮች በስውር ነው የሚካሄዱት። ለማግኘትም በጣም አስቸጋሪ ሁኔታ ነው። ነገር ግን ፍለጋው ይቀጥላል። ዶክተር አብይም ቃል የገቡት በዚሁ መልኩ ነው። ያንን አጠናክረን ምን ሄድበት ይሆናል። ችግሩ ግን አሳሳቢ ከሁሉም በላይ ቁርጡን በተሰብ እንዲያውቅ የማድረግ ሁኔታ ብዙ የብዙ በተሰቦይ ጥያቄ ነው። ይሄንን ለመመለስ እንንቀሳቀሳለን። ይሄንን ነው ማለት እንፈልገው። ምናልባት የሱዳን ድንበርን በተመለከተ ያው የቆየ የድንበር ልዩነት አለ። አሁን በመንግስት ደረጃ ከላይ እስከታች ከቀበሌ ጀምሮ እስከ ጠቅላይ ሚኒስትሩ ድረስ አንድ አይነት አቋም ነው ያለው። እንደ መንግስት አሁን ልዩነት የለን መፈታት አለበት የሚለው ከወደ እነሱ የሚያነሷቸው ሽዎች አሉ። ከወደኛ በኩል ደግሞ ቁርጥ ያለ አቋም ነው ያለን። የኢትዮጵያ የወሰን ድንበር ከየት እስከ የት እንደሆነ አሁን በሙያተኞችም የተደገፈ በእውቀት ላይ የተመሰረተ መረጃ ይዘን ነው አቋም የያዝነው። ዝም ብሎ በድንፋታ ብቻ አይደለም። ስለዚህ በአግባቡ የተያዘ ስለሆነ እስከ መጨረሻው ወሰናችንን የምናስከብር መሆኑን ነው ማረጋገጥ የምፈልገው። ምንም በዚህ ላይ የተለየ ነገር ይኖራል ብላችሁ እንትን አትበሉ። ቁርጥ ያለ አቋም ነው ያለንና ባለቤት ያለው አካባቢ ነው ለማለት ነው ባጭሩ። በተረፈ እናንተ ከአሁን በኋላ የምናደርገው ይሄ የተከራየነው አዳራሽ 7 ሰዓት ላይ በሙሉ ሴኩሪቲዎች እዚህ መጥተው ያስወጡናል። እስከ 7 ሰዓት ነው የተከራየነው። ሁለተኛ ዙር ለእያንዳንዳቸው አንድ ጥያቄ ብቻ እሱን እናሰጣለን። ባንዲራ ያስከው ከዛ 3 አራተኛ እህቴ እዚህ መሃል ላይ ያለሽ አይደለም? ገብቶሻል? አዎ ተግባብተናል። አራታችሁን እንትን እንበልና እሺ ስጥልኝ። ማይኩን እንትን በል አንድ ጊዜ ባላችሁበት ቁጭ ትሉ። እሺ ቀጥል ወንድሜ። ነይ አሁን የሰጠኋችሁ እዚሁ ጥያቄያችሁ መታችሁ እንትን ፍት። እሺ አመሰግናለሁ። ወይ ወንድሜ ሰጥቼዋለሁ፣ ይቅርታ። በጣም አመሰግናለሁ። ልጅ ተብላ መላኩ ይባላለሁ። የክብረ አማራ መጽሐፍ ደራሲ ነኝ። ልጠይቅ የምፈልገው ጥያቄ ከአማራ ክልል ውጭ ላለው አማራ ማለት ነው ምን አይነት ህገ መንግስታዊ የሆነ ውክልና ሊኖራችሁ ይችላል? ምክንያቱም በአማራ ክልል ያለውን አማራ ያህል ከአማራ ክልል ውጭ አማራ አለና አማራ ደግሞ ብቸኛው ከክልሉ ውጭ የክልሉን ያህል ያለ ብቸኛ ብሔር አማራ ነው። እና እንዴት ነው እናንተ የአማራ ክልል አመራሮች የክልል ብቻ አመራሮች ሆናችሁ ከክልሉ ውጭ ላለው እንዴት ልትቆሙ ትችላላችሁ? ሁለተኛ ደግሞ የመጨረሻ ለሸዋ አማራ የሸዋ አማራ ተከርቷል። ትኩረት እና መስጠት ስሜ ላቀች አክሊሉ ይባላል። እኔ ከኢትዮጵያ የወጣሁት በኃይለ ሥላሴ ጊዜ ነው። ኢሮፕ ኖር ያለው እዚህ ኖር ያለው መቼም ትንሽም ቢሆን ኤክስፒሪየንስ አለኝ።
የምጠይቀው ቅድም አባብለውት ነበር ብዙን ጥያቄ በመጠበቅ ምክንያት ብዙዎቹ እንትን ብለዋል ግን ክልልን በተመለከተ አሁንም እስካሁን ድረስ በክልል ነው ኢትዮጵያ ያለችው እኔ ብዙ ጊዜ ተመላልሻለሁ ግን የትም ዓለም ምርጫ ይቻለው ሰው ድሮ ምርጫ አልተካሄደም ግን በክልል እስካለን ድረስ ኢትዮጵያ በጠቅላላ በክልል ተከፋፈለች ድረስ የዘር ምርጫ ይሆናል እንጂ ምን አይነት ምርጫ ነው ዛሁን ዛሬ ስለ ምርጫ የምታወሩት ዋናው ማወቅ የምፈልገው ስለ ምርጫው በጣም መጀመሪያ ክልል ካልጠፋ እንዴት አድርገን ነው ምርጫ የምናካሄደው የዘር ምርጫ ካልሆነ ይሄ ቢጠፋ የክልሉም ያ ከክልሉ ጫሎ 11 ሚሊዮን አማራ ነው ለምባለውና እባካችሁ ይሄንን ክልል ቢፈርስ ኢትዮጵያ መጀመሪያ አንድ ትሆናለች ያ ነው ትልቁ ችግር አመሰግናለሁ እሺ በጣም አመሰግናለሁ ቆይ ማይክ ማይኩን አጥ ና እሺ ወንድሜ ኮፍያ እሺ አይደለም ካንተ በኋላ ያላለሁ አይደለም ስጣው ተነገረ ኦኬ አመሰግናለሁ ስለተሰጠኝ እድል እንኳን ደና መጣችሁ ኤኒዌ አሁን አንድ መሰረታዊ የሆነ ጥያቄ አለ በሱ ላይ አስተያየት ሰጥቼ እንትራችን እንጨርሳለን አንደኛው ከአማራ ክልል ውጭ ያለው አማራን በተመለከተ የተነሳው ጥያቄ በጣም መሰረታዊ ነው ይሄንን በተመለከተ አሁንኛ ኢትዮጵያ ውስጥ ዲሞክራሲ ኑር የህዝቦች መብት ይከበር ስንል ማንኛውም ኢትዮጵያዊ የትም ቦታ ቢኖር ባለበት ቦታ እኩል መብቱ የተከበረ መሆን አለበት ማለታችን ነው ከዚህ ጋር ታይዞ ብዙ ችግሮች አሉ ትግል ይጠይቃል መስተካከል አለበት ማንኛውም ሰው በሰው በመሆኑ መከበር ያለባቸው መብቶች አሉ ማንኛውም ዜጋ በመሆኑ ሊጎናጸፋቸው የሚገቡ መሰረታዊ የሆኑ መብቶች አሉ እነዚህ መብቶች ለአማራ ህብረተሰብም በየትም ቦታ ይኑር የትም ይኑር እነዚህ መብቶች መከበር አለባቸው ብለን እናምናለን የአማራ ዲሞክራቲክ ፓርቲ ከዚህ አኳያ አንዱ ቀደም ሲል ከነበረው አጉልቶ ሊታገርበት የተዘጋጀው ይሄንን ነውና በዚህ መልኩ የሚታዩ ችግሮች ይስተካከላሉ ብለን እናምናለን እንዲስተካከሉም ያላሰለሰ ጥረት እናደርጋለን ትግልና ካደባቸዋለን ከዚህ በተረፈ የክልልን ጉዳይ በተመለከተ ቀድሜ የመለስኩት ነው ልክ ነው ብዙ ስራዎች መሰራት አለበት ኮንሰንሰስ በአገሪቱ የጋራ መግባባት የሚጠይቁ ጉዳዮች አሉ በዛ መሰረት የሚታይ ይሆናል ከዚህ በተረፈ ጥሪያችንን አክብራችሁ መጣችሁ እንዲህ በደመቀ በአማራ ሁኔታ ስለተቀበላችሁ አንኳር አንኳር የሆኑ የሀገራችንን የፖለቲካ የማህበራዊና ኢኮኖሚ ሁኔታዎች አንስታችሁ ለውይይት እንድንወያይ ስላደረጋችሁ በአማራ ዲሞክራቲክ ፓርቲ እና ከሁሉም በላይ ግን በታላቁ የአማራ ህዝብ ስም ላቅ ያለ ምስጋና እናቀርብላችኋለሁ ሰላም ሁኑ እግዚአብሔር ይስጥልን በቀጣይ ደግሞ በሰሞኑ ትንንሽ መድረኮች አሉ በእነዚህ ትንንሽ መድረኮች እየተገናኘን ግልጽ ያልሆኑትን የበለጠ ግልጽ እናረጋለን እኛም ምን ወስዳቸው ከናንተ የወሰድናቸው ምሰጉባቸው ነገሮች አሉ እነሱን ተገንዝበን የትግል አጀንዳችን እናረጋቸዋለን ሰላም ሁኑልን እግዚአብሔር ያክብርልን